ስብሰባ ስላለብን ካፌውን ልንዘጋ ነው እንዴ? ሁሉንም ሰዎች እኮ ነው ያባረርነው። ታዲያ ነው ሊድ? ዌር ሻል አይ ጎ? ዴ ዌር የት ሊድ? እኔ ምን አቃለሁ? ማወቅም አለብሽ። እንዴት ውጣ ስትይ ወደ ሊድ ልሰደድልሽ? ዴ የተሰደዱ ሲመለሱማ አልሰደድም። ያለ እቅዴ ከካፌ ወጥቼ ምን ላደርግ? መሄጃ አላሰብኩም። እሺ አሁን ያስቡ፣ 3 ደቂቃ ሰጥቼዎት። በ3 ደቂቃ መሄጃ አላገኝም። እህ ፓርቲ የተዋጠብኝ ሰው እኮ ነኝ። ቢያንስ አንድ ሰዓት እጪ። ጊቭ ሚ ሚኒመም 1 አወር። ያረ ዳኛ እንድበላቸው ምንድን ነው የሚለው? ማን ማለት ና ሰባ አለባቸው። ምን አንጣላቸው? እዛ ግማሽ መንገድ ድረስ እኔንም ትደግፈኛል። ና የምን መደጋገፍ ነው? ሰብሰባው እኮ እርሶንም ይመለከታል። አንድ ላይ ነው የምንሰበሰበው። እኔ ተስተዛውንም አልቻልኩ። እዛ አረ በስመ አብ፣ የዚህ ካፌ ነገር ሆኖ ቢኖ እንጂ ምን አይነት በሽታ ይዤ ቁጭ እንዳልኩ እኔ ነው የማውቀው። ሰይ የንጉስ ነሽ የፈራው ጥዝጣዜ አሁን መጣችልሽ። አሀ ስብሰባውንማ መሰብሰብ ግዴታችን ነው። ደግሞ እስከዛ እስካሁን ያልነበረ ጥዝጣዜ አሁን ከየት መጣ? እሺ ለጥጭ ቁጭ ብሎ እንዴት ነው የምንሰበሰበው? የትም አልሄድም አልነሳም። ይህ ፖለቲካዊ አቋሜ ነው። ልጥ ደግሞ ፖለቲካዊ ውሳኔ ወሰነ ማለት ወሰነ ነው። ውልፍት የለም። የስ